በቅሎ ነች በስሙ ያለችው ንብረት ጎረቤቶቹ ደግሞ ሀብታሞች የተረፋቸው ስለሆኑ ለጋማ ከብቶቻቸውም ለቀንድ ከብቶቻቸውም ገብሱንም ጥራጥሬ ሁሉ ነገር ነው የሚያበሏቸው በራቸው ደጃፍ ላይ ገንዳ አድርገው እና ይሄ ዳው መናጡ ሰው ያንድ በቅሎ ያለው የለ ሰው ሁሉ ሲያገኘው ከበቅሎ አራራ ምንድነው አንተ አረባክተው ተጣበቀች እኮ በቅሎ ከሳች እኮ ምናምን ይሉታል አንድ ቀን ምርር ብሎት ምን አባቱስና በሩ ደጃፍ ላይ በጋን ትልቅዬ ጋን አሸዋ ሞልቶ አስቀመጠ ያቺ በቅሎ መጣችና አሽትታ ሄደች ለጎረቤቶቹ መመሳሰል እኮ ከዛ ጎረቤቶቹ እንዲሰሙ ጮክ ብሎ ጥጋበኛ ማሽላል በላም ነው አለ ዞር ብሎ ለራሱ ምና ገባኝ እኔ ሰው ባንቺ ነው የሚፈርደው አግባ ነው እንጂ ሳይሰጣት ነው አይልም አለ በቅሎና ባለቤቱ እንጂ ማጋን ውስጥ ያለውን አሸዋ ማን ያውቀዋል እኛም እንዲህ ነው በየቤታችን በየሆዳችን በየልባችን ስቃያችን ያለው እኛንን ህመሙን የምናውቀው የሩቅ ያለው በሩቅ ሆኖ ነው የሚፈርድብን ጥሩምባ ያስኩት ወድጄ መስሎ ነው እንደዛ ጥሩምባ ለፋፊ ብቻ አይደለም ቀባሪ መርዶ ደራሽ መርዶ ተነጋሪ ሐዘንተኛም ለቀስተኛም ይሆንኩት በምክንያት ለምን ካልከኝ